ሊያልፋል መከራ እንኖራለን ከኢየሱስ ጋር ሊገለጥ ባለው በክብራችን ቀን ያኔ ልልታ ነው የሚጠብቅ ዘመን ይመጣል ሊያልፋል መከራ ጭንቀን ያኔ ልልታ ነው የሚጠብቀን በጨለማው ዓለም ስደት ቢበረታ እንታገሳለን እስኪ መጣ ጌታ በእኛ ላይ ቢነሱ በእውነት ያላመኑ የተሻለው ደስታ ኢየሱስ ይመጣል ይመጣል ሊመጣል ታርዶ የቆመው በግ የይሁዳን በሳ ስሙ የሚታደግ እንግዲህ ወንድሞች ሆይ ጌታ እስኪመጣ ድረስ ታገሱ ኖ ገበሬው የፊተኛውንና የኋለኛውን ዝናብ እስኪቀበል ድረስ እርሱን እየታገሰ የከበረውን የመሬት ፍሬ ይጠብቃል እናንተ ደግሞ ታገሱ ልባችሁንም አጽኑ የጌታ መምጣት ቀርቧልና ያዕቆብ መልእክት ምዕራፍ 5 ቁጥር 7 እስከ 8 በተቃዋሚዎች ቢከበን ፈተና የመዳናችን ምልክት ነውና ደግሞ ቀን ይመጣል በኢየሱስ ለሆኑ ያየለኒ በልጣል ያየለኒ በልጣል የተሻለው ደስታ ኢየሱስ ይመጣል ይመጣል ሊመጣል ታርዶ የቆመው በግ የይሁዳን በሳ ስሙ የሚታደግ ስራ እያለመለመ ፍሬልና ፍራ በወይን ግንዱ ላይ ለነኖር ተጣብቀን ዘላለም ተከለን ማንም እንዳይነግረን ያየለን ይበልጣል ያየለን ይበልጣል የተሻለው ደስታ ኢየሱስ ይመጣል ይመጣል ሊመጣል ታርዶ ቆመበክ የይሁዳን በሳ ስሙ የሚታደግ የመከራው ነፋስ ምን ቢያወዛወዘን እያየነው ያልፋል ኢየሱስን ይዘን ለራሱ ያነጻን ክቡር ደም አፍስሶ ሊወስደን ይመጣል ዳግም ተመልሶ ዘመን ይመጣል ሊያልፋል መከራ እንኖራለን ከኢየሱስ ጋር ሊገለጥ ባለው በክብራችን ቀን ያኔ ልልታ ነው የሚጠብቀን ዘመን ይመጣል ሊያልፋል መከራ እንኖራለን ከኢየሱስ ጋር ሊገለጥ ባለው በክብራችን ቀን